ሰይፉ ቤቢስ ተመልሷል። በተከታይነት እኛና እኛ አዲስ የዩቲዩብ የቤተሰብ ሪያሊቲ ሾው ወይም ደግሞ ትክክለኛ ቤተሰቡን ገጽታ የሚያሳይ የዩቲዩብ የሪያሊቲ ሾው እየመጣ ነው። የማን ቤተሰብ ሙሉ ቤተሰቡን ነው የጋበዝኩላችሁ። እንዴት ናችሁ? ሰላም ነው? ገንዬ እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ። እንዴት ነህ? ፎቆችሽ ተደርድሮ አላታይም። ከላይ ሆኜ እያየኋቸው ነው። ያው ደንበል ሰይድ ናሞል እሱ ናኒ ናኒ ህንፃ ሉሌ ሰላም ነው። እንዴት ነው ግን እንዲህ ስታያቸው ምልሽ የኔ ናቸው ብለሽ? አንዳንዴ እኮ እንደ ጓደኛም ይሆናል ይመስለኛል አይደል? ሲያድጉ በተለይ በጣም ማመን አንዳንዴ ይከብደኛል። እውነት በቃ አንዳንዴ ተአምር ይመስለኛል። ድንገት መጥቶ ዱብ ያሉ ዱብ ነው ዱብ ያሉ ይመስላል። ድንገት አሁን ድንገት ድግ ድግ ብለው እሱ በተለይ እንዲጫን ብሎ ምናምን አብሮኝ ሲሄድ ወንድም አይነት ስታይል እንጂ ልጅ አንተ ለምን ቀስ ብለህ ለምን እንደማታደርግ እና ደግሞ ሳይዙ ራሱ ሁለተኛ ልጅ አይመስልም። አይደል? አይመስልም። የቤተሰብ አሁን እንደው ጥያቄ ልጠይቅሽ፣ ከላይ ሆነች ዝም ብለሽ ጠቁሚኝ እስኪ፣ የቤተሰቡ ማን ነው በጥባጭ? ያምናል እንዴ? እንዲህ አለ ለምንድን ነው እንደ ሸረሪት በግድግዳ ላይ የምትሄደው? እሰማለሁ። ሸረሪቱ ማ ይሄኛው ነው? ሸረሪቱ ይሄ ነው። ይሄ ግን ሬስቶራንት ቀረፍት የለው። ጦጣ ነው። ወግ ጦጣ ነው። ለምንድን ነው ግን ሁለታችሁ የማትግባቡት? እሱ እንድጠይቀልኝ አሁን እዚህ ራሱ መጣችሁ። ግን እኮ መታረቃችን እኮ ነው። በአንድ ቃ ውስጥ አንድ ቃ ሲያሙላል ታደቃለ። ወዲያው ጠብ አለ፣ ከዛ ደግሞ ትታረቃላችሁ። ጠብ አለ ሳነቀው እየጮትን ነው፣ ከዛ ምን አስተውሳለን ጥላችን ምንድን ያጣላችሁ? እስቲ እኔም ደግሞ ከሚስትል እሱ ለምሳሌ ብዙ ጊዜ ተዘዘኝ እና እሱ ያናደደኛ እንደዛ ነው እንጣለሁ። ይህን ነገር ግን ብዙ ጊዜ ሲደጋግም ለምን መልመድ አልቻለም? እኔ ደግሞ እሱ ይመታኛል። አላውቅም። ድብድብ ግን አለ ሁሌ። ዳኝነት ሪያሊቲዎች ላይ ታገኘው የለ እንዲህ እንዳለ የእነሱ ጠቅላላ ታሪካቸው ድብድብ በቃ ኃይለኛ ነው። ልቶሎ ማይበርድ ሶስት ወንዶች ልጆች መሀል ሳንዱች ነች መግሌ። የወንዶች ተጽዕኖ አለ ወይ ቤት ውስጥ? እሱ የሱ አረ የሴቶች ነው እንደውም ያለ እኔ ላይ ነው። አንተ እነሱ ህፃን ናቸው ምንም ቢሆን ከነሱ ግን ተጽዕኖ ብቻ ናቸው። የወንድ ነገር አይጠበቅም። ገባ ቤት ውስጥ እስኪ ምን አረግን እንዴ? ምንድን ያደረግን እስኪ ተናጅ ዴ ለምስ ለምሳሌ አሁን ምን ከለር ላይ ምናምን ለምሳሌ የሴቶች ነች የእነሱ ምርጫ፣ የኛ ደግሞ ይለያል። እንደ ጋራ የሚገዛ ነገር ሲኖር የሆነው በእነሱ ምርጫ ነው። ፒንክ ወይም በርብ በጣም ያስጠላል። ፐርፕል ምንድን ነው የሚያስጠላው? መልስ ምን ያስጠላል ብሏል። ቀይ አለ። ሪያሊቲ ሾውን ማን ነው ሀሳብ ያመጣው? አራታችሁ ይህን ሀሳብ ወስዳችሁ ለገኒ ነገራችኋል። ከየት አገኛችሁት? የሪያሊቲ የቤተሰባችንን ገበና በካሜራ ቀርጸን እንደወረደ ብናሳይ የሚለው ሀሳብ እንዴት መጣ? ወይም ድብርት ቁጭ ብላችሁ። ሌላው ነገር ደግሞ ሁላችንም የተለያየነን ማለት አንድ አይደለንም። በጣም ብዙ የሚያለያዩ ነገሮች አሉ እና ግን በአንድ ቤት ውስጥ ሆነን ልዩነታችን አለ፣ ፍቅራችን አለ፣ ጥላችን አለ። ሁሉም ነገር ድራማ ነው የሚመስለው እና ያንን ነገር ሰው ቢያየው፣ ምክንያቱም ሁሉም ሰው ቤት ውስጥ ያለ ነገር ነው። ስለዚህ ይህን ሰው ቢያየው ብለን ስላሰብ ነው። ስለዚህ የእኛ ቤተሰብ ነጸብራቅ ነው እንደወረደ ገበና እኮ አይኖራችሁም ማለት ነው። ሁሉም ቤት ያለ ነገር ነው። ምን ገበና አለ? ገበና ድራማ ነው። ገበና የለም እዚህ ጋር ልግባ። አልቋል አልቋል። ለምን መሰለ ሁላችንም ገበናችንን ይዘን እኖራለን እንጂ ሁላችንም ቤት አለ፣ ጸቡም አለ፣ ፍቅሩም አለ፣ የልጆች ነገር ጠቅላላ ፋሚሊ ውስጥ ያለው ነገር አለ። ቤትን እንደወረደ ሳትጠነቀቅ ማቅረብ በእርግጥ እኛ ሀገር አልተለመደ ይሆናል። ለምሳሌ ገነት እዚህ ጋር ጽድት ብራ ታያት እና ምናልባት ቤት ውስጥ ሌላ ሰው ሆና ታያት ይሆናል። ከበራችን ስንወጣ ነው ሁልጊዜ ጠንቃቆች የምንሆነው እንጂ እኮ ጓዳችን ሁልጊዜ የተለመደ ነው። አብዛኛው አንድ ነው። አሁን አንዳንዴ የማስመሰል ነገር እኔ አሁን ለምሳሌ ለቃለ ምልልስ ትፈልጋለህ ብባል ቤት ነው ቀረጻው ብባል ቆይ ቆይ እንትን ይጠረግ መስሎ ለመታይ ልክ ቀረጻው እኮ እንዳለቀ ካልሲ ዛኔ ግን ሰው ፊት ደግሞ ለማስመሰል ይሄ ግን አይኖርም። እናንተ ቤተሰብ ውስጥ ካሜራ አለ ቁጭ ብለን ምናምን ብድግ አድርገን ነው የምንቀርጸው። አንድ ሰው የሚስተካከል ነገር የለውም ምንም በቃ
ይሄ ማለት በቃ ራሳችሁን ነው የምትሆኑት ማለት ነው። ራሳችንን እኔ እንደዛ ብያምናለሁ። ራስን መሆን በቃ አንዳንዴ ምንድነው ህይወት ምንድነው በደንብ ህይወት ሲገባ ስፔሻሊ እኔ ካጋጠሙ ካለፍኩባቸው ህይወት አንጻር ሳየው ምንም አዲስ ነገር የለም በህይወት ውስጥ ምንም በቃ ምንም ደብቀው ነገር አለ። ሁሉ ነገር አደባባይ ነው። ዝም ብለህ ስታስበው ከዛስ የሆነ ጊዜ ሁላችንም እናልፋለን። ባይ ዘ ወይ ይሄ ሪያሊቲ ሾው ታሪክ ሆኖ ያልፋል። የሆነ ጊዜ ላይ የገነት ንጋቱ ቤተሰብ ተብሎ ታሪኩ ይወራል። አልፈዋለሁ፣ ግን አንድ ነገር ጥሎ ማለፍ አሪፍ ነው። እና ዝም ብዬ ሳስበው ምንድን ነው ልጨምር የምችለው? ገብቷል። ላይፍን ሁሉን እየኖርኩት ነው ያለሁት። እግዚአብሔር የተመሰገነ ይሁን። ምንም ብዙ መንገራገጮች ነበሩ፣ ግን ሁሉን ነገር እግዚአብሔር ወጀቡን ጸጥ ሲያደርገው በቃ ለምንድን ነው እኔስ ደግሞ ለሌላው ሰው ደግሞ የሆነ የተለየ ነገር ይዤ መምጣት የማልችለው? በትወናው ነው የምታወቀው፣ በሬዲዮ ስራዎች ምናምን ነው የምታወቀው። እና ለምን ሪል ነገር የለም ደግሞ አይታይም? እኔ ብዙ ያልተነገሩ ታሪኮች አሉ ብዬ ስለማስብም ጭምር ነው። እንደው የእኔ ታሪክ ሳይሆን የቤተሰብ አዎ። አሁን ለምሳሌ እንደው ካልተነገሩት ታሪኮች መሀል ብዙ አሉ። አንደኛ እኔ ያደግኩበት ቤተሰብ አለኝ የራሴ። ወደ ፋሚሊ ብወስድ ንካደ የሚባል ቤተሰብ ነው ያለው። ወደ 30 ምናምን ዓመት የተገነባ ዶክመንታሪ ስራ አለ። በየጊዜው በተገናኘ በአመት 5-6 የሚቀረጹ ቪዲዮዎች አሉ። እነሱ ለዚህ ኢንፑት ይሆናሉ የሆነ ጊዜ ላይ ብዬ አስባለሁ። እነኛ አባቴም እናቴም ያን ነገር ሳያስተላልፉት ሊያልፉ ሊሆን ይችላል የሆነ ጊዜ ላይ ሳላቀው እና እነሱ ያስተላልፉ ያሳዩ ነገር አለ። ይሄ አልተነገረም። የኔ ታሪክ የኔ ቤተሰብ ታሪክም ይህም አልተነገረም። እና እዚህ ጋም ስመጣ እነሱም በዛ በንካደ ቤተሰብ ውስጥ ተገንብተው ነው ያደጉት። ያን ትሬንድ ያውቁታል። እና እዛ ቤት ውስጥ ግልጽነቱ በጣም አለ። እያንዳንዱ ነገር እንደወረደ ተቀርጾ የተቀመጠ ታሪክ ነው ያለው። እንደወረደ የሆነ ጊዜ በየትኛውም ሚዲያ ቢሆን ሰው ሊማርበት የሚችለው ቤተሰብ ማለት ሀገር ነው ብዬ አስባለሁ። አባቴም ይሄን ነገር አስተምሮኛል። ትዳር ቻሌንጅ ነው። ገብቷል። የእናትና አባት ትዳር ቻሌንጅ ነው ይሄንን ዶክመንቴሽን የፈጠረው። ገብቷል። በኢኮኖሚ አለመግባባታቸው ኢኮኖሚ እሱ አነስተኛ ሆኖ ልጆች በጣም ተወለዱ ምናምን፣ ድህነት መጣ። ያንን ለማግባባት ሲል ታሪክ እየጻፈ እያስቀመጠ እያስቀረጸ 30 ምናምን ዓመት የቆየ ታሪክ አስቀምጧል አባቴ። ዋው! የዛሬ 30 ምናምን ዓመት ገነት እንታያታለ አንድ ቀን እዚህ ስቶሪ ውስጥ። ዋው! ስለዚህ የዛሬ 10 ምናምን ዓመት ታያታለ። ወደኋላ እንዳልሽው ለየት ያለ ያልተነገረው ታሪክ ራሱ በዚህ እንዲና እንዲ ያለ ይመጣል። ገብቷል። የሆነ ቦታ ላይ አስፈላጊ ቦታ ላይ ይመጣል። የሆነ ቻሌንጅ ይኖራል እኮ። እኔ አሁን ለምሳሌ የኔን ቤተሰብ አያለሁ ብዬ አስባለሁ። ዝም ብዬ ልጆቼ ማለት አሁን ዝም ብዬ ሳስብ ወንዱ ልጅ ባህሪ አለ። ዝም ብዬ አስተያየቱ ራሱ እሱ ሉሌ እንዴት ነው እያየሁት ነበርና፣ አሁን ቤተሰቡን ሁሉም ሰው የራሱን የሆነ አሁን እናንተን ማየት ሲጀምር የራሱ የራሱ የሚወዳቸው እውነተኛ የሆኑ ግን እንደ ገጸ ባህሪ የሚወዳቸው ሰዎች ይኖራሉ ማለት ነው። አንቺም በእናትነት እነሱም በልጅነት። አሁን ለምሳሌ አንተ በዘፈን ነው ሆቢ፣ በየመሀሉ ትዘፍናለህ። ሁሌ ምን በየ ለሊትም፣ አሁንማ አይተኝም ለሊትም፣ እግዚአብሔር ከእንቅልፍ ይቀሰቅሰናል አንዳንዴ አብጄ ምናምን። ለዚህ ነዋ ዳዊት ብዙ ጊዜ እንዲህ ብሎ የሚተኛ ለመስማት ማናሳየ። አይ ዝም ብዬ ያው ጠብቅ። እንዲህ ብለህ ተኝታል እንደ ማለት ነው። ዝም ብለህ ንገረኝ ግን ከአስር ለቅዱስ የድምፅ ችሎታ ስጠው ብትባል ስንት ሰጠዋል? አስር ይችላል። በጣም ደህና እንግዲህ። ለወንድም ግን ታዳላለህ። አይ እሺ፣ ደስ በሚል ሁኔታ ደግሞ አይደብቀኝም። ትክክለኛም ሰው ስለሆነ ይበጠብጣል ትላላችሁ እንጂ እኮ እውነትን ይናገራል። ይናገራል። ስንት ሰጠዋል ለድምፁ? ስምንት ከአስር ታላልኳቸውም። ሁለት ነው የምናገረው በአመቴ። ጨማየሽ በአመቴ ተናገርኩት። በአመቴ በአመታችን ዳዊት አስር አመቱ ነው። እሱም አስር አመት ስለሆነ ለእሱ አስር ሰጠው። አንተም ስምንት አመት ስለሆነ ስምንት ሰጠው። እኔ ለራሴ የሚሰማኝን የሰጠሁት። ስለዚህ መክሊት እኮ ከአስር 18 ልሰጠው ነው። እሺ ተናገሪ። እድሜሽ ነው የሚሆነው። ዜሮ እንደሰጠክ እድሜው ዜሮ እድሜው። ቆይ አሁን ድርሰት ሀሳብ ሲመጣልሽ ልክ ቅዱስ ልስፈን እንደሚለው አንቺም ላንብብት ያለሽ እንዴ? አዎ ያስቸግረኛል። የዘፈንና ሰው ሲዘፍን መጻፍ ያቅተኛል፣ ሀሳብ ይበተናል። እሱ ነገር አለ አለ አይደለ? ወይ ደግሞ የእሱን ድምፅ ለምን እንደ ባክግራውንድ ድምጻት እንደ ሳውንድ ትራክ አረ እንዴ ደም ይደብራል። ቲቪ አትከፍትም? መጽሐፍ ከጀመረች በቃ ቁጭ ነው የምትል። ምንም ታደርግ ነው ሳስ እስክትጨርስ
ድንገት ያመልጣዋል። ግን ቤተሰባችሁ ውስጥ አሁን የቴሌቪዥን ምርጫ ጭቅጭቅ የለም? ለምሳሌ ገኒ ይሁን ጭቅጭቅ ያለ ይመስለኛል። አዎ ምን ላይ ይሮአለሽ ቲቪ አይደል? ማለት አንድ ነገር ላይ ስቴብል ማድረግ አትችልም። አንዱ ነው ይሄ ይፈታለች ፈራስ ከፍታች ምንም አንድ ነገር ላይ አትቆም ነው ሰው እኛ ያያየን ፊልም ሳንጨርሳው ትንሽ ቀረቶን ትመጣናት ቀይሯለች። ከዛ እናንተ አብዳላችሁ። አረ ማመደሽ ይያለ ስቀይሮ ስናየው እኛም ከዛም ሳንት ምክንያት ተስቀምጣለች። ሁለት ቲቪ ግዙስ ለምንድን ነው ማይታ ቤት ቆልፎ ሁለት ቲቪ ግዙስ ለምንድን ነው ትላለች። በጣም ልካል ነው ብሽ ቆይ የእነሱ ነፃነት ጠብቅ ያለው ስለዚህ ሌላው ክፍል ማየት ይችላሉ። እነሱ ማይታ ቤቱን ቆልፈዋለች። ወደ አንቺ መጣው ወደ እኔ መጣሉ አንዳንድ ደግሞ ጭራሽ በአንቺ ሁኔታ ሀሳብ ይዘቃሉ። ለምን አትቆይ እንደፈለገች ጸጥ ይላል። ደግሞ አንዳንድ ቤት ጨንቀኛል ጸጥ ብሎ ፊልም ምናምን ሂጄ ቀይዣ አነቃቸዋለሁ። በኮሮና ግን ምን እንደው በጣም ይጨንቃል አይደለ? ኮሮና ማለት ቤት ውስጥ መቀመጥ። ከኮሮና በፊት ውጭ ውጭ የምትሉ አይነት ልጆች ናችሁ? እንደ ቤተሰብ እንደው ቤት ውስጥ አንቀመጥ ውጭ ነበር ምን ጮት እኔናሱ ውጭ ማለት እታች ግቢ ውስጥ። አሁን ደግሞ ቤት ውስጥ ሆነ ቤት መሆን አሁን በኮሮና የተነሳ ነው። ይሄንን ጊዜ አሁን ሪያሊቲ ሾው ስትሰሩበት ከሱ ውጭ የሚተርፈውን ጊዜ ምን ልታደርጉበት አስባችሁ? ፕሮግራም አለ ሁሉ ነገር ተው ሚካኤል ፕሮግራም አላችሁ ቤታችሁ ውስጥ? ቤት እንደገባን ሁለት ሳምንት ነው እኛ ያሰብነው። ለምሳሌ እንት እንደሚል መጀመሪያ ትምህርት ሲዘጋ ከዛ እንዳለ ፕሮግራም ወጣ በሳቴ ስለዛ ምንም ጊዜ አልፈብም። እንደውም እነሱ ለሁለቱ ነው በእንትን ጓክቶ ነው የሚጠብቁት ጊዜያቸውን። በሳት ዋይፋይ ይጠቀማሉ፣ በሳት ጌም ይጫወታሉ፣ በሳት ያነባሉ ምናምን። በሳት ይተኛሉ። ፕሮግራም አለው የተጻፈ የተለጠፈ ፕሮግራም ከ3 ሰዓት ከላይ ብዙ ጊዜ የማያከብረው ማለት ነው። ባቢ ተደብቆ እንደው ምንድን ነው የሚሻለው? ዋይፋይ ምን ያደርጋል? ይቀጣል። ሁሉ ነገር የምትነደው አንተ ነህ። አሁን ደጋረ ያደግ ስትሄድ እያስተካከልክ ትሄዳለህ አይደል? እሷም አለች ማሚ እኔ ምን አደረኩ? እሷም ከጀርባ ትገፋለች። ምን አደረገ? እየተጠቀመ እየተጠቀመ ነው ጥሩን ትላለች። እኛ እየተጠቀመ ትመጣለች ትይዛለች። ከዛ ማም አቁሚ ስንላት እያዩ ታጠፋ ነው ናና ይቻላል። በጣም ነጻለሽ ነው ያሳደግሻቸው። እንደ ፍላጎት በቃ አንቺ ጋር እኩል ነው የሚያወሩ። አሁን የኛ አስተዳደግ አለ አዋቂ ሲያወራ ሄዶ ወደ ጓዳ አይሰሙሽም። እንደውም እነሱ ሲያወሩ ነው አንቺ ወደ ጓዳ ይመስለኛል ዝም የተገለበጠ። ምን አምናለሁ መሰለህ? እኔ በነጻነት አምናለሁ። ነጻነት ኤንሴንስ ባህላቸውን እንዲያውቁ ሃይማኖታቸውን እምነታቸውን እንዲይዙ ዲሲፕሊን እንዲኖራቸው። የዲሲፕሊን እናትን አለማክበር አይቻልም። ትልቁ ነገር አለማክበር አይቻልም። አንዴ ፊቴ ከተለወጠ ሁሉም ሰው ሽንቱ ነው የሚመጣው። ይኸው ይታወቃል። በቃ ድንግጥ ነው የሚሉት በአንዴና አንዳንድ እንደውም እኔ ሽሪንክ አደረገ ደነግጣለሁ። ማለት አሸማቅቋቸው ላሉ ድንገት ሳንባርቅባቸው ቶሎ በቃ እንትን ብለው ነው ድንግጥ ነው የሚሉት እንጂ ይሄ ያዛን ጊዜ እንትን ማለት አይችሉም። ዲሲፕሊን አላቸው። ግን ያለኝን ፍቅር ሰጥቼ ማሳደግ ነው እያሳደግኩ ነው እንትን ያልኳቸው። በጣም ነፃ ናቸው። እስኪ በደንብ እንድናቃቸው ጥያቄ ላቀርብልሽ። ማጥናት የሚወድ ማን ነው? ይሄ አንደኛ ነው። ማጥናት የማይወድ ኧረ ቅዱስ ተው ተው፣ አንተ በእኔ ነው የወጣው። ባየር ላይ ቸርስ ቸርስ። ማን ነው እናቱን በትንሽ በትልቁ የሚጨቀጭቅ? ኦብቪየስሊ ባየር ላይ። ማን ነው አጉል ጓደኛ የሚያበዛ? ማንም የለም። ጓደኛ የለም። እናት ነች ጓደኛ። ኦ ደስ ይላል በጣም። ማን ነው ስልክ የሚወድ? እዚህ ስልክ ጎግል ሚስ ጎግል ሚስ ጎግል ሚስ ጎግል ነው ስሟ። ቤት ውስጥ የተጎለጎለ ነው እሱ። ለጌም ነው ይሄ ታወቀ ነው። ግን ዋናነት ስልክ በጣም እሷ ነች። ያንዳንዱ ነገር ጎግል ነው ማድረግ የምትፈልገው። የሆነ ስጠይቃት ቆይ ሌት ጎግል ላድርግና ከዛ እነግርሻለሁ ብላ። ማን ነው ለእናቱ የማይታዘዝ? የለም በፍጹም ታዘዘ። እሷ ስታዝ ይሁ ዝም ብላ ይህን አምጣ ስለምትል እንጂ እንታዘዛታለን። የአንድ ሰው ድምፅ ስለማት የአንድ ሰው ድምፅ አጠራም ስም አጠራም። ዝም ብላ ይህን አምጡ ትላለች። ግዛም እኛ እኔ እሱ ያመጣል ብዬ አስቤ ቁጭ እላለሁ። እሱ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ቅዱስ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ኤቲ ደግሞ ድንገት በማን አምጡልኝ አላልኩም? ድንገት አራታችሁ ያው ድንገት አራታችን እንመስላለን ልስና ሳሱ ነው ብሎ ቁጭ ይላል። ለጆታችሁ
ይሄ ትንሽ ይሄ መስተካከል አለበት። ስሚጣራ ከተዛዙ ብለውኛል። ቃል ገብቻለሁ ዛሬ ባንተ ፕሮግራም። ቅዱስ ሪሞት ኮንትሮሉን አቀብለኝ ብለሽ መናገር አለበት። መልመድ አቅቶኝ ነው። ማን ነው የምግብ ጥያቄ የሚያበዛው? ባቢ ባየር ላይ አንድ ነን እሱ። ባቢ አንደኛ ሰይ። ማን ነው ፖለቲካ የሚወድ? አይ ፖለቲካ የሚወድ የለም፣ ግን በጣም ብዙ ነገሮች ስፒዎችን መስማት ትፈልጋለች። በተለይ በጣም የመሪዎች የተለያዩ ብዙ ቻሌንጅ አልፎ አሪፍ ቦታ ያሉ ሰዎችን ስፒች መስማት ትወዳለች። ፖለቲካ መውደድ ሳይሆን ሀሳብ መውደድ፣ የተለየ ሀሳብ መውደድ። ከጥንካሬያቸው ብዙ ነገር ለመማር በጣም ስለምጥር ብዙ ጊዜ የፖለቲከኞችን ነገር ሁሉ ጊዜ መስማት ማየት ትፈልጋለች። ማን ነው እግር ኳስ የሚወድ? እሱ ሁላችንም አለ። አልወድም እግር ኳስ። አይ መጫወት ብቻ። እግር ኳስ ማለት መጫወት ነው። ማየት ነው ማየት ክለብ ምናምን። ይሄ አሁን እኛ ሰፈር እንደሚታበደው እናንተ ቤተሰብ የለም። ክለብ ሳንዱቹን ነው ከተገኘ ሳንዱቹን ነው እንጂ ክለብ የለም እናንተ ጋር። ለዚህም ደግሞ ፕሮግራሙ ከመጀመሩ በፊት ለእናታችሁ የሚያፋጠጡ ጥያቄዎችን አቅርባችኋል። ያቀረባችሁትን ጥያቄ ታስታውሱታላችሁ? እስኪ አሁን ድምፅህን ከፍ አድርገህ ንገረኝ። ለእናትህ እናትህን ያፋጠጥከው ምን አይነት ጥያቄ በመጠየቅ ነው? አሁን ለምሳሌ ከአራታችን እሳት አድርጋ ተፈጥሮ ቤት ውስጥ አንድ አውጭ ብትባይ ማንን ታውጫለሽ አልኳት። ቁርጣችሁን ወቁ። ከእሳት ውስጥ ይዛኝ የምትወጣው እኔን ነው አደል? ገኒ አንተ እርስ በርስ ልታናክስ ነው። ኧረ አልመለሰችም። አሁን ብትመለስ ደስ ይለኛል። ማንን ነው? ኧረ እኔ በኋላ ዩቲዩብ ላይ ለምሰው መልሱን በኋላ ለተመልካቾች። ሌላ ፈታኝ ጥያቄ ጠየቀው። ማን ነው? ባቢ ለእናት ያቀረብከው ፈታኝ ጥያቄ ምንድን ነው? እኔ ለምንድን ነው አንቺ እና አቡባ የተጣላችሁት? አንቺም እንደ ማሚ ነው ያልከው አይደል? ሳሚ እንደዚህ ነው ያልከው ጀምር። ከባድ ጥያቄ ነው። አይ እንደ ማሚ ነው ያልከው አንተም። በነገራችን ላይ የኔም ጥያቄ ነው። አንድ ፎቶ ላሳይሽ ላንቺ። እሺ እስኪ ይሄ እንደዚህ እየተጎራረሳችሁ ደስ የሚል የቤተሰብ በቃ የባልና የሚስት ስሜት ነው የማየው። እና እንዲህ ሆኖ መለያየት አይከብድም ወይ? ከባቢ ጋር ተደርቤ ነው ግን እኮ ተለያዩ አይባልም። ተለያዩ አይባልም፣ እንደ ጓደኛ ቤት ብቻ ነው እኮ የተለያየ። እንደ ጓደኛ ናቸው ከሆኑ ምንም። ይሄ ፎቶውን ከተለያዩ በኋላ ነው አይደል እኮ። በእንደዚህ አይነት ስሜት ውስጥ እየኖሩ መለያየት አይከብድም ወይ? ጥያቄን አስተካከልኩት። ጥያቄ በፍቅር እያጎረሰ አንቺ እንደዚህ ብለሽ መለያየት ነው የማስበው። ከእንደዚህ አይነት ዝሮ ለአንተ ተገለጥ አይነት ነው ነው እንደዚህ ብለሽ በፍቅር ይሄን። ዳዊትና ባቢ ልደታቸውን እሱ ቤት ነው ያከበሩት። እሱ ሰርፕራይዝ አድርጓቸው እሱ ቤት ሄደን ነው ይሄ እሱ ጋር ሄደን ነው ልደታቸውን አክብረው ነው። በጣም ጓደኛ ነን አሁን። ማለት ያው ትዳር አንዳንዴ መዝለቅ የማይችል መቀጠል የማይችል ትዳር ያስታውቃል። በጣም ተዋደህም እኮ ሳትጣላ ትለያያለህ ለመኖር ስትል። እኔ እና እሱ መሀል ያለው ይሄ ነው፣ ሌላ ነው የተለየ ይሹ የለው። በቃ አብረን አንድ ቤት መኖር አንችልም። ሁለታችንም ይሄን አንደርስታንድ አድርገነዋል። ግን ከዛ በኋላ እንደ አዲስ እንደ ጓደኛ ግን መሆን የቻልን ሰዎች ነን። በጣም በጣም አንደርስታንድ እንዳደረጋለን። በጣም ያዳምጣል። እያንዳንዱ እንቅስቃሴ ያውቃል። እያንዳንዱ እንቅስቃሴ ያውቃለሁ። በግል ህይወቱ አልገባም፣ በግል ህይወት አይገባም። ይሄ ዲማርኬሽን እንደተሰመረ ማለት ነው። አለ መስመር። ይሄን ብላክ እንዳይት አውርተንበት ተነጋግረንበት የመጣ ነገር ነው። እና ልጆቹ ይሄ ባባዬ አንድ አመት ሲሆነው ነው የተለያየ ነው። እሱ ይስጠይቀኝ ደንግጫለሁ። እውነት አሁን ቅድም የአንተ ሪያክሽን እንደነበረው ነው እኔም ያልኩት እና ክውን ያልኩት። ብዙ አያውቀውም እሱ ታሪኩ ነው። ማወቅም ብዙ የተለየ ማወቅም የሚጠበቅባቸው ነገር የለውም። በቃ ተለያይተናል፣ ግን እንደተለያየን አለም የሚቆጡት እነሱ። አንደኛ ጎረቤት ነን። እሱ ፐርፕል ነው፣ እኔ ሜጋጋ ነኝ። ኦልሞስት በእግር ነው የምንሄደው፣ በእግር ምናምን ተያይዘ። እኔ ጋር መጥቶ ቁርስ ይበላል፣ እኔ ጋር መጥቶ እዛ ሄደን ቆያለን። በሳምንት ምን ያህል ቀን ትገናኛለች? ውድ ነበር አሁን አድሮ። ኮሮና ሲመጣ ግን ቀንሷል። ኮሮናው ነው በስካይፕ ነው። በስካይፕ ባባ ትላላችሁ። ያው እንግዲህ እዚሁ አካባቢ ሆኖ ግን ሲቪስ በስካይፕ አረግም። እያየው ነበረ አሁን ለምሳሌ እንደ ቤተሰብ ተወዳጁን አቀንቃኝ ዳዊትን ከባችሁታል። የእሱ ምርቃት ቀን ነው እንትን ሲዲ ሪሊዝ ያደረገ ጊዜ ምርቃት ነበረ። የት ነበረ ይሆን? አሁን ቅርብ ጊዜ አሁን የሆነ ወራት ማሪዮት ሆቴል። አዎ እዛ ነው። እዛ ሆነው ጠሩኝ። ልጆቹን ይዞ ሄዶ ነበር ጠራኝ። እዛ እኔ ሌላ ቦታ ነበርኩ። ድንገት ተቀላቀልኳቸው። ደስ ነበር ያሳለፍ። በጣም የሚገርመው ሁላችንም የተለያየ የዘፈን ምርጫ ነው ያለን እና ግን ሁላችንም እንደ አንድ የምንወደው ዳዊት ሰግድ ነው። የሁላችንም አንድ ሆኗል። የተለያየውን የዘፈን ምርጫ አስማማ ዳዊት አስማማ።
ይሄ በተለይ ተው ይሄ ያው እሺ ቀን ለሊት ነው የሚሰማው። ከዳይት ጽጌ አንድ አንጎራጉርለት አንዴ እንደውም ሞቅና አርግለት ሞቅና አርግለት አስችሎሽ ሆን አስችሎሽ በኔ ላይ ሌላ ሰው የሆንሽ አስችሎሽ ሆን አስችሎሽ በኔ ላይ ሌላ ሰው የሆንሽ እንንጃ እንጃ እረ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ እንንጃ እንጃ እንንጃልኝ ዋ ተገኘ እውነት ስምን ካስረ የሰጠው አየክ ነግሬክ ነበር ነገር ተናገረ መስሎ ነው ተናግሬልኝ እንዴት ነው ስንት ስንት 9 አረከው አድናቂ ነኝ በነገራችን ላይ ተፈረምልኛል በኋላ ላይ ምክንያቱም እንደ ቤተሰብ አሁን አይታችኋል ቤተሰብ ሲባል ቀደም ብላለች አገር የሚሰራው ከቤተሰብ እና ብዙ ጊዜ እዛ ጋ ልክ ካልሆነ ሲወጣ ማህበረሰብ ስለሚሆን ልክ ያልሆነው ነገር እዛ ጋ የሚንጸባረቀው እዛ ጋ ነው እና ቀደም ብለሽ ነበርው ራሳቸው ናቸው ምናም ስቲ ከሌሎች ጓደኞች ከሌላቸው ከሌላው ዓለም ጋር ወይም ደግሞ ውጭ ካለው ሰው ጋር የመግባባት ነገራቸው እንዴት ነው የሚሆነው? አዎ ትምርት ቤት ጓደኞች አሏቸው ትምርት ቤት ቤቱ ለትምርት ቤት ቅርብ ስለሆነ ጓደኞች ይዘው ይመጣሉ ትምርት ቤት ጓደኞች እኔ ማልፈቅደው አሁን ጓደኛ ይገጂ ቆይቼ ልምጣ ሄጂ አምሽቼ ልምጣ ሄጂ አድሬ ልምጣ ሄጂ የሆነ ሲኒማ ይቼ አልፈቅድም እንግዲህ እኔ ያለፍኩበት ነው ስለማቀው ይዛለሁ ይሄ በጣም እንትን ብዬ ሳይሆን አንደርስታንድ እንዲያረጋው አርጌ አስረድቼ የሚመጣው ነገር አስረድቼ ተግባብተን ነው በጣም ተግባቢዎች ናቸው ሰው ጋር ከተቀላቀሉ ችግር የለባቸውም እንደምታዩ ነው አሁን አገኙክ እንደዚህ ነፃ ናቸው ይሄ ሽምቅቅ ጭንቅ የሚል ነገር የላቸውም እሱ ቤቱ ተሰርቷል ስራው ተማሮች ይዘው ይመጣሉ ትምህርት ቤት ከትምህርት ቤት መጥተው ጋም ሳይበላል ፈተና ሲፈተኑ እንዳለ ሙሉ የኔ ቤት የነሱ ጓደኞች ይሞላሉ የትምህርት ቤት ከትምህርት ቤት ውጪ ቤታቸው ይዘው ይመጣሉ እንደፈለጉ ይዝናናሉ የሚፈልጉት ይጋብዛሉ ከዛ ውጪ ግን ያለውን ነገር አይደለም አልፈቅድላቸውም እዛ ጋር ያለው ነፃነት አለ ግን ሴሌክቲቭ ነኝ እዛም ቢጄ ከታተላል እንደ ጥያቄ አሁን ፈታኝ ሆኖ ጥያቄ ለእናታቸው አቀርባቸዋል እናንተ እኔ ደግሞ ላቀርብላት በውጪው ዓለም አሁን ለምሳሌ ኤልዛቤት ቴይለር ባሏን ለሁለተኛ ጊዜ አግብተዋለች አንቺም ሙልጌታ ጀዋሬን ለሁለተኛ ጊዜ እንደገና መታገቢው ይመስልሻል ወይ? ምርጥ ጥያቄ። ምርጥ ጥያቄ። አጨበጭባለሁ። አጨበጭባለሁ። አይ እንደው በጣም ምርጥ ጥያቄ አስጨበጨው። አዎ ለሁለተኛ ጊዜ። አዎ ቢጋቡ ደስተኛ የሚሆን እጁን ያውጣ። ሆነልሁ። አሁን ዶራ አቤቱ ላጣ ተቀላለ አንቺ ማውጫ ለይታ ራሱ ቤት ይሄን ሾያየ ይለን ለምንድን ነው የማይሆነው ምክንያቱም መግባባት አለ ቤተሰብ ናችሁ ፍቅር አለ ይሄ መስመርስ ከመቼ ነው የሚሰመረው ይሄ ፈንጂ ወረዳው ምንድን ነው ስላልገባይ ነው ይሄን ጥያቄ ብዙ ጊዜ ባቢት ጠይቃል አይደል አብዬንም ጥያቄ ነው አይደል አንዴ እንስማ ለመጨረሻ ጊዜ እስኪ አይ አይመስለኝም አብረን ምን ሆነ አይመስለኝም አልተጣላለን ይጣላኛል ብዬ አላስብም በርግጠኝነት እኔም አልጠለው የልጆች አባት ነው እንደኔ ነው መሳሰሉ ከፊት ያስቀምጡ እንደዚህ በኩራት የተቀመጥኩት በሱ ምክንያት ነው ስለዚህ ለሱ ክብር አለኝ በዚህ እንደኔን ፍሬ ስለሰጠኝ በጣም አመሰግነዋለሁ ስለዚህ ትልቅ ትርፍ አለው ነው ውስጥ እሱም ባላገባ እንደኔ ነው መሰሉ ይቻላገኝም እንደዚህ አንደርስታንድም ያረጋግ እንደዚህ ነፃ ልጆችን አላገኝም ነበር በነፃነታችሁ ውስጥ ደግሞ የሱም ኢንፑት አለበት በነገራችን ላይ በጣም ያግዘኛል ከጀርባ ሆኖም ያረጋቸው ነገሮች አሉ ብዙ ነገርና ሞር ለሁለታችን በጣም ኮምፎርታብል የሆነው ህይወት ይሄኛው ነው ገብቷል በማሳደጉ እንኳን የተሻለው ነገር ይሄ ነው ለሁለታችን እሱም ይሄን አንደርስታንድ ያረጋዋል ተመሳሳይ ባህሪ ነው ያለ ከሆነ ጊዜ በኋላ የሚመጣ ነገር አለ አንዳንዴ በድሜ አነስ ባለ እድሜ ላይ የምታልፋቸው ህይወቶች አሉ አይገባህም ብስለቱ ምንም ስለሌለ ከፍ ያልክ ስቴር ኩዌሽን የምታረጋቸው ነገሮች አሉ እነኛ ጥያቄዎች ለሁለታችንም ጋር ሲመጡ ሁለታችንም በቃ አንድ አይነት ሆነን ገብቷል እና በቃ ማይሆን ነው በቃ እንደዚህ ብለን እንትገልጻለን በሪያሊቲ ሾው ላይ ግን አባታችሁ ሊጠይቃችሁ ይመጣል አለ አረ አለበት እሱም ይገባልኩ አለ እሱም የሪያሊቲ ሾው አካል ነው ምክንያቱም ቤተሰባችን ነው
ይመጣል። አሁን ለምሳሌ በቅርብ ጊዜ የአባቶች አሁን እንደገባኝ ከሆነ ሙልጌታ ጀዋሬ ቤት አያድርም እንጂ አለ አለ። አሁን የአባቶችን ቀን ሰርፕራይዝ አድርገናል። እያየሁ ነበር ፎቶውን። አዎ ይሄ ነው። እሺ ንገረኝ። እሺ በነገራችን ላይ ብዙ ሰው ይሄን ስል ይገርመዋል፣ ግን ለኔ የእውነተኛ ፍቅር ምሳሌዎች እነሱ ናቸው። ፍቅር ማለት በአንድ ቤት ውስጥ መኖር ብቻ አይደለም፣ በትዳር ውስጥ መኖር ብቻ አይደለም፣ በልዩነት ውስጥም አንድ መሆን ነው። እና ለኔ የፍቅር ምሳሌዎች ናቸው። አመሰግናለሁ። አሁን ሰሞኑ እንደውም ልክ ያልሆኑ አባቶችን ታሪክ እያደመጥን ነበር። ማለት የማይገባ እንደውም አንዳንዶች ልጄን ማቀፍ ከበደኝ እስኪሉ፣ ምክንያቱም አንዳንድ ላው እንደናንተ ኢንተርኔቱን የሚያዩ የነዛን አባቶች አስቀያሚ አስጸያፊ ስራ ሲያዩ የአባትና የልጅን ግንኙነት ራሱ ትንሽ ያሻክራል። እና ከዛ አንጻር እንደው አባትነት በሁለት ይከፈላል ሲባል ስለሰማሁ በሁለት ይከፈላል። የሚገርመ እኔ አሁን ዩቲዩብ ላይ አርቲስት ገነት ንጋቱ ሚለው ዩቲዩብ ላይ ይሄን ቅሬታ በእንባ ነው የገለጽኩት። ማለት አልቻልኩም፣ ሁለት ቀን አልተኛውም ይሄን ከሰማሁ በኋላ። በጣም እነሱ ባይኖሩ እንደውም ምናልባት ጭንቅላት ጥሩ ላይሆን ይችላል። ከምሬ ነው። በቃ የሆነ ሰው የሞተብኝ ያህል ነው። በጣም በቃ አላቀውም። አሁን ልገልጸው የምችለው ስሜት አይደለም። አውቶማቲካሊ ያ ስሜት አለቅ ሲለኝ ነው ቁጭ ብዬ ካሜራ እንትን ብዬ ለቅሶ ወይም ትክክለኛ ስሜቴን ነው የገለጽኩት። ወቅሼ ማለት ነው፣ ወቀሳይ ያን ስገልጽ በጎን በጣም መልካም የሚገርሙ አባቶች እንዳሉ ረስቼ አይደለም። በሚቀጥለው ፕሮግራሜ ላይ ይሄን መለቀው ይሆናል። አንዳንድ ሰዎች ጋር ሳወራ ይሄን ካዩ በኋላ ሰዎች የነገሩኛል። የእኛን የመልካም አባቶችን የጥሩ አባቶችን ክብር ጭምር የነካ ነው። ገብቷል። እኛ ራሳችን ፍትህ ያስፈልገናል ነው ያለኝ። በጣም የሚገርም አባባል ነው። እኛ ራሳችን ፍትህ ያስፈልገናል፣ ምክንያቱም ተሸማቀቅን። ልጆቻችንን ማቀፍ አስብ፣ እችን ልጅን ማቀፍ እየፈለግ ወንድም እኮ ሴትም ነው የተደፈረው። አሁን የትኛውን ነው አንተ እንትን የምትለው? ቤት ስትገባ በጣም እንደዚህ መረጃ ያላቸው ልጆች እንዴት ነው የምታቅፋቸው የምችለው? እኔ እንደዚህ አንተ ያልከውም እኔም ገጥሞኛ። እንዲህ አይነት ሰዎች ብዙ መረጃ የሚያነቡ ቤተሰቦች ናቸው። እንዴት አድርጌ ልጅ ልቀፋት? እምባውን የመጣው በቃ እና እነኚህ ሰዎች የእኛን ክብር ጭምር ነው የነኩት፣ የመልካም አባቶችን ክብር ጭምር ነው የነኩት። እና ያማል ይሄኛው ነገር ስታየው። የልጆች አባት አንዱ ለዚህ ምሳሌ ነው። የእውነት የእውነት ብዙ ነገር ያስተምራቸዋል፣ ብዙ ነገር እንዲያቋርጓቸዋል። ነጻነቷ በነጻነት ነው የሚነግራቸው ብዙ ነገር። ከኔ አቅም በላይ ሆነ የመሰለኝን ነገር ደሱ አስተላልፋለሁ እና ሊገልጹ ይችላሉ። የአባትነት ፍቅር አታችኋል? አሁን ለምሳሌ ቤት አለመኖሩ ጥያቄ አላጣችሁ? አለ ሁሌ በመንፈስ አጠገባችሁ ሁሌ ይመጣል ማለት ይቻላል። አለ ልክ አዳር ላይ ነው የሚሄደው። በጣም አባቴ የምወዱ በጣም እና እኔ እንደዚህ ሲባል ምናምን አባቶች እንደዚህ ያደረጉ ምናምን ነገር ሲባል ግራ ነው የገባኝ። ምክንያቱም የብዙ አባቶች ምሳሌ መሆን የሚችል አባት ነው ያለን። ከዛ አባቴ ምን አለ እንደዚህ አሁን ኳራንቲን ላይ ነው ብዙ እንደዚህ መፈጠር የጀመረው እና ስራ ጭንቅላት ስራ ሲያጣ መጥፎ ነገሮች ያስባል። ባዶ ሲሆን ጭንቅላት ምንም ስራ ሲያጣ ያገኘውን ነገር ነው የሚሰራው። ስለዚህ የስራ ተጣምሮ የሰይጣን መጫወቻ ይሆናል፣ የሰይጣን መድረክ ይሆናል። አመሰግን ስራ ባጣመደ ሰይጣን ሲዘፍን ተሳሰብኩትና እንደዛ ነው ሊሆን የሚችለው። እና ለማንኛውም አሁን ዝም ብላችሁ አሁን በዚህ የኳራንቲን ጊዜ ራሱ ለምንድን ነው አሁን የጥናቱ ጊዜ አለ፣ የፊልሙ ጊዜ አለ። መሀል ላይ እኮ ሰው ወደ ሀሜት የሚገባው ወደማይጠቅም ነገር ውስጥ የሚገባው ነፃ ይሆናል፣ ጊዜ ይኖራል። ስለዚህ አሁን እናንተ ሪያሊቲ ሾው ጀምራችኋል። በነገራችን ላይ ሪያሊቲ ሾው ሲጀመር ገበና አይኖርም እና ጠብም ይቀንሳል ስትይ ነው። ምክንያቱም ዓለም ያያችኋል። ስለዚህ ባህሪ ያስተካክላል ብዬ አስባለሁ። የማን ባህሪ ተስተካክል? ቀረጻው ከተጀመረ በኋላ ተናገር። ሁላችም ነው ልትጣላ ታስብና ይኸውልህ ምን ይሆናል መሰለህ፣ ካሜራ አለ፣ ፊክስ የሆነ ካሜራ አለ፣ ላይቶች አሉ ቤት ውስጥ። ሽንት ቤት ብቻ ነው የሌለው ካሜራ? ሽንት ቤት የለም እና ሞባይሎች አሉ። እኛ ቤት አሁን ሽንት ቤት ቢቀረጽ የኔ ጉድ። እንኳን ሪያሊቲ ሾ ነው። እሺ ቀጥል። እና ሞባይሎች አሉ፣ ሁሉም ሬዲ ነው። ለዚህ የተዘጋጀ የራሱን ብድግ አድርጎ መቅረጽ ብቻ ነው ዋናው። ሬ ትልቁ እንትን ሲነሳ ሁሉም ኮንሽስ ነው። አሁን የተቸገርኩት ነገር ነው እሱ። ትልቁ የተቸገርኩት ላይት ሴት አፕ አለ፣ ካሜራ ፊክስ የሆነ ካሜራ አለ። ልክ ላይት ሲበራ ሁሉም ጸበኛውም እና እሱን ሁሉ ነው ሲያስመስል ስዕል ሲሰራ ሁሉ ይታያል። ልትቀጭ ምናምን የሚል ነገር አለ። እሱ ፈተና ነው ያለው። ዝም ብዬ እያሰብኩት ነበረ
ራሳችሁ እንድትሆኑ ለምሳሌ ማስተዋቂያውን እስኪ አይተነው እንመለስና ጥያቄ ይላቀራል። እስኪ ማስተዋቂያውን ነው እስቲ ዜና ላይ በታንታው ያንተ ፊልም አይደል ማየው አለው ድብሮኝ አለው ወዲያረገኝ አይኔና አይቶሽ በክፉ ቀን አትጃጃላ እና ምንም ተጫውተው ነገር እንደሞ እኛና እኛ አዲስ ሪያሊቲ ሾው ለመላው የዩቲዩብ ተመልካቾች በሙሉ በእኛ ውስጥ እርሶ ቤተሰቦ በአጠቃላይ እናንተም ትቃኛላችሁ። አለው ድብሩኝ ሆው ድብሩኝ አለው ቤቱ ዝግ ያለው ወድበ ችግር አለባችሁ? እሺ ነይት ልሂድ። እንዴ ልብስ እንሰጠህ የለ እንዴ? ያው ዘመኑ ጥሩ አይደለም። አለክም ደቡ ማሚን ነገር አለኝ። ናፍቀናል። እንደምታዩት ነው በጣም ብዙ ነገር አለ። ለየት ያለ መዝናኛ ምንጭ እንዲሆን ታስቦበታል። እኛናኛ በየሳምንቱ እንመጣለን። ማረፍ አልችልም። እኛናኛ ብቻ ጉጣ ዳዊት ይድብርትን ይድብርትን ላይክ ኮሜንት ሰብስክራይብ ማድረግ እንዳትረሱ። ጻፍ እኛ ስለዚህ ይሄን ነገር ወደ አደባባይ ይውጣ ምንም ነገር ችግር የለውም የሚለው ሐሳብ እኩል ያስማማችሁ ማለት ነው? አዎ ምንም እኩል ያስማማን። የኔ ጭንቀት እንትን ያመጣው እነሱ ተመካክረው እኔ በጣም ሲጨነቅ ነው እነሱ ተመካክረው ይሄን ጉዳይ ያመጡት። በጣም ስትረስ ውስጥ ገብቼ ነበር የምር አልቅሻለሁ አንድ ቀን በቃ ማለት ስንት ጊዜ ነው ልቆይ የምችለው? ያለ ስራ መቀመጥ አልለመድኩም። አልወጣም ከቤት ከወጣው ለነሱ የሆነ ነገር ይጀባቸው እመጣለሁ ብዬ ስለምን ሁሉ ነገርን ተውኩትና ኢቭን ሁሉ አለባበሴም ሁሉ ነገሬ ጋዲሙ ነው ማለት ዝርክርክ በቃ ጸጉሬን በቃ የሆነ ነገር ሆነ እንዴ ሁሉ ነገሬ ይሁን ሰዓት ላይ ጠየቅኩ ራሴን ምን ይሁንኩ ነው ማለት ወደ ኋላ እየሄድኩ ነው ማንበብ ጀመርኩኝ የሆነ ነገር ጎግል እያረኩ ሰለቸኝ በቃ ሰለቸኝ። አንዳንዴ ትንሽ የሆነች ነገር መቅመስም ስፈልግ ቤት አመጣለሁ አስጠላኝ ከዛ ሁሉ ነገር አስጠላኝና ይሁን ሰዓት ላይ ስቅስቅ ብያለቀስኩ ማለት ነው በቃ ምንም የማይቆም ለቅሶ። አራቱም ነው የመጡት እኔ ጋር እና እሷ በተለይ በጣም የሚገርም እንትን ያላት አላቅም እንዴት አርጋ ወደ መነበርኩበት እንደምትመልሰኝ አላቅም። ይሁን ራሷ ማጂክ አላት ታረጋጋለች በቃ መጨረሻ እንዲወጣልኝ አርጋ ለቅሶ እንዳለቅስ ትፈቅዳለች። ስትፈቅድ ግን ይሁን የምታረገው ነገር አለ ይሁን እጄንም የሆነ ነገር ምናምን አርጋ በቃ ሆነ እንት የሆነ ውጥት ሲል ኦኬ ጨረሽ ማሚዬ በቃ ከጨረሽ ኦኬ እናውራ ምን ችግር አለ ስራ መፍጠር እኮ እንችላለን ቤታችን እኮ ራሱ ስራ ነው ማሚዬ ቃል በቃ እነሱ ቀድማ አውርተውታል ይመስለኛል። ቤታችን እኛ ራሳችን ድራማ ነን እኛ ስራ ነን የግድ አንቺ ሄደሽ ፊልም መስራት ወይ ሌላ ነገር ማድረግ አይደለም እኮ በቃ ቤታችን ስራ መስራት ምን ጀምራለሁ ምን ምሰራው ነገር አለ ማቴሪያል አለ ሁሉ ነገር አለ ምን ልስራ በቃ ምን ምሰራው ነገር የለኝ ከሰው ጋር መገናኘት አለብኝ አብሬ መቀረጽ አለብኝ ይሄ ደም አይሆንም። ስለዚህ የጨነቀ ለእናንተ ብዬ ነው እኔ በቃ ታሰርኩ ምናምን ነው ደሚል ነገር ስመጣ ሪያሊቲ ሾው ሲሉ ብድግ ነው ያልኩት በቃ ሁሉ ነገር መጣ። ኦ ማይ ጋድ አሁን በቃ ጭንቀቱ የሆነ ነገር በቃ በቃ ይሄ ረዘምኩኝ እንደዚህ ቁጭ እንደብዬ ረዘምኩኝ። መቼም ይሄ ደስ የሚል በሰለጠነው ዓለም ራሱ ሰው የተጻፈ ስክሪፕት እየሰለቸው ወደ እውነተኛ የሪያሊቲ ሾው እየገባ ነው። የቤተሰብ አሁን በአፍሪካም ደረጃ የሚቀርጹ የተለያዩ ሪያሊቲ ቲቪዎች አሉ። የቤተሰባቸውንም ታሪክ የሚያሳዩ አሉ። በኢትዮጵያ ታሪክ ግን ባለኝ መረጃ መሰረት እንዲህ ወደዚህ የመጣ የቤተሰቡን ታሪክ በሳምንታዊ ፕሮግራም አድርጎ በዩቲዩብ ያመጣ እኔም አውቀው የለምና በእኔ በኩል የመጀመሪያዎቹ ትመስሉኛላችሁ። እያየሁ ነው አለው ደብሮኝ ማን ያለ እስኪ እንደገና በልልን እስኪ እነሱም ያግዙሃል። አለው ደብሮኝ ሀው ደብሮኝ አለው ቤቱ ዝግ አለው አለው ደብሮኝ አለው ደብሮኝ አለው ባቢ ቀጠን ባልልም ተቀበለው እንጂ አለው ደብሮኝ ደብሮኝ ዘፈንም ትሞክራለህ ማለት ነው? ማረብስ ሲደብር ግን ያው እንደ ማንጎራጎር ነው። አሰጥብይ ያው እንግዲህ እኛና እኛ በዩቲዩብ የሚመጣ የገነት ንጋቱ ቤተሰብ የዩቲዩብ ሾው ነው። ሁሌም ቅዳሜ ምሽት ይለቀቃል። በማየት ተዝናኑ፣ አስተያየት ስጧቸው።
በተረፈ እንግዲህ በተለይ በዚህ በኳራንታይን ጊዜ ቤት ውስጥ ቁጭ ብለን ጊዜያችንን በምን እናሳልፈው? ምክንያቱም ብዙዎች የተደበቀ ተሰጧቸው እየወጣ ነው። የዚህም ቤተሰብ ተሰጥቶ ወጥቷል። ሪያሊቲ ሾው ነው። አይታችሁ አስተያየት ስጧቸው። እንግዶች ስለሆናችሁ ከልብ ነው የማመሰግነው። መልካም እድል። እሺ፣ ማስተላለፍ የምፈልገው መልእክት አለ ለህዝቡና በዚህ ጊዜ በኮሮና ምክንያት ቤተሰቦቻቸውን የሚያጡ አሉ። በኮሮና ምክንያት ብቻ ሳይሆን በተለያዩ የመኪና አደጋ ሊሆን ይችላል የሚያጡ ሰዎች አሉና ለነሱ ሰዎች ማስተላለፍ የምፈልገው መልእክት በማንኛውም ሰዓት በየትኛውም ደቂቃ የምታወሯት ቃል የመጨረሻችሁ ቃል ልትሆን ስለምትችል ስትጣሉ ምን ስትሉም ወዲያውኑ ተመለሱና ተታረቁ። የመጨረሻ ቃል ምን ሊሆን ይችላል ብላችሁ አስባችሁ እያንዳንዱ ጊዜያችሁን በጥሩ ሁኔታ አሳልፉ። ጥሩ ነገር ብቻ ተናገሩ ለማለት ፈልጋለሁ። ስለዚህ ጥሩነት ይለምልም ይለምልም። በእያንዳንዱ ደቂቃ ቀጥሎም እንደሚከሰስ ስለማይታወቅ ሁሌም ጥሩ መሆን ጥሩ ነው። አዎ ጥሩ መናገር ቃል ገባልሻለሁ። እንደውም ካሁን በኋላ ስታገኙኝ ጥሩ ነው በሉኝ። መልካም ምሽት። ቤተሰቦቼን በዚህ ደረጃ ላሳመረችው ኔክስት ዲዛይን በጣም ምስጋና ማቅረብ ፈልጋለሁ። እኔም ራሴ እንዲምር ብላችሁ ደመታችሁ እንግዶች ስለሆናችሁ ከልብ አመሰግናለሁ። ባቢዬ የባየር ላይ እንግዲህ በሚቀጥለው ስመጣ ስንገናኝ በጣም ጨዋ ሆነ እንደማገኝ ተስፋ አለኝ። ለባቢ አንድ የባካችሁ በጣም ጊዜ ያክብርልን። እናመሰግናለን።